ሰላም ጤና ይስጥልኝ ተመልካቾቼ እንዲሰነበታችሁ ዛሬ ደግሞ በሌላ ቪዲዮ መጥቻለሁኝ እንዲህ ያማረና ቆንጆ የሆነ ላዛኛ በቤት ውስጥ እንዴት እንደሚሰራ ይዤላችሁ መጥቻለሁ አብራችሁኝ ቆዩ ያስፈልጉኝ ነገሮች የላዛኛ ቂጣ ቲማቲም ፍሬሽ አንድ ቆርቆሮ ቲማቲም ድልህ የደቀቀ ካሮት ቀይ ሽንኩርትና ባሮ ሽንኩርት አንድ ላይ ከትፌ እና ቀይ ነጭ ሽንኩርትና ዝንጅብር የደቀቀ ቂቤ የደቀቀ ስጋ እና የደቀቀ ፎርማጅ ወይም ደግሞ ቺዝ ዱቄት 100 ግራም ወይም 1 ብርጭቆ የውሃ ዱቄት እና ወተት ናቸው መጥበሻዬን ትንሽ ቃል አድርጌዋለሁኝ ሽንኩርቴን እጨምራለሁ ጠበስ ሽንኩርቴ ትንሽ ጠበስ ካለ በኋላ ዘይት እጨምርበታለሁ ሽንኩርቴ እንደ ጠበስ እንደማለት ብሏል ዘይቴን አደርጋለሁኝ ዘይቴ ትንሽ ጠበስ ካለ በኋላ ካሮት እጨምርበታለሁ ካሮቱን ከጨመርኩ በኋላ ነጭ ሽንኩርትና ዝንጅብሉን አደርጋለሁ ካሮቴ ትንሽ ጠበስ ብሏል ስጋዬን እጨምራለሁኝ በደንብ አሸዋለሁ እንዳይያያዝ ስጋዬ ቆንጆ ሆኖ እየበሰለ ነው ቲማቲሜን እጨምራለሁ ቲማቲሜን አላውሽ ትንሽ ከበሰለ በኋላ ለከለር ድድሩን ጨምርበታለሁ እንደምታዩት በቲማቲሙ ብቻ ቆንጆ ከለር ወጥቷል እኔ ግን ትንሽ ቀላ እንዲልልኝ ድልሁን እጨምራለሁ ማለት ነው ይሄን ጨምራለሁ እንደምታዩት በስሏል ከለሩም ቆንጆ ሆኗል አሁን የፈላ ውሃ ጨምርበታለሁ ያው የፈላ ውሃ ቢሆን ይመረጣል ምክንያቱም እንዳያገነትረው እንዲህ ላላ ካለ በኋላ በመጨረሻ ብላክ ፔፐር ወይም ቁንዶ በርበሬ ያደርግበታለሁ ጨው አደርግበታለሁ ከዛ ፐርሲል ያደርግበታለሁ አሁን ትንሽ ተከተከ ካለ በኋላ አወጣዋለሁኝ ወደ ነጩ ሶስ ይሄዳለሁኝ ወደ ቢሻሜል ሶስ ማለት ነው አብራችሁ ቆዩ ሶሴ ደርሷል አሁን ነጩን እሰራለሁኝ ብረድስቴን አግለዋለሁኝ ከዛ ቅቤን እጨምራለሁኝ ዱቄቴን እጨምራለሁኝ እንዲህ ፍርፍር ይላል ቀስ በቀስ እያለን በወተት እንመተዋለን እንዲናሸዋለን በጣም መምታት አለብን እንዳይጓጉልብን ከዛ ወተት እያደረግን ትንሽ በትንሽ እንዲያርገን በደንብ እንመተዋለን ጋዛችንን መቀነስ አለብን ሊጓጉልብን ካለ ትንሽዬ ትንሽ ውሃ ጠብ ማድረግ አለብን በብርጭቆ ማለት ነው ትንሽ ከዛ ምን ይሆናል ሊጓጉል ያለው ይፈራረሳል እና በጣም መመታት አለበት እስከሚላላልንና እስከሚቀቀን እስከሚልልን ድረስ እንመታዋለን ምክንያቱም እሳት ላይ ስለሆነ ሊጓጉል ይላል ስለዚህ እጃችን ማረፍ የለበትም እጄ ሳያርፍ ለአንድ ለ5 ደቂቃ እንዲመትቸዋለሁ በመጨረሻም በውሃ ትንሽ ውሃ ስላደረኩበት ሊጓጉል ያለው ፈርሷል አሁን ቆንጆ ሆኗል በስሏልም አውጥቻውን ወደ ላዛኛዬ አረጋለሁ ማለት ነው በመጨረሻም ትንሽዬ ጨውና ብላክ ፔፐር አደርግበታለሁ
ትንሽ ይጣሁን እየፈላ ነው ወደ ላይ እየወጣ ነው ወደ ላዛኛ የመደርደር እሄዳለሁኝ ነጩን ሶስ ከስራ አፈሳለሁኝ ከላይ ቀዩንም ሶስ አደርግና እንደዚህ ለውሰዋለሁ አብሬ ፎርማጅን እንነሰንሳለን ቺዙን ማለት ነው ቂጣችንን አንድ በአንድ እንደዚህ እናስቀምጣለን ከዛ ነጩን ሶስ ከታች አረጋለሁ ሶሱን ትንሽ ማበዛው ምክንያቱም ቂጣው ፓስታው ቂጣው እንትን ስለሆነ ማለት ነው የላዛኛው ቂጣ ትንሽ ደረቅ ስላለ እንዲረስ ነው እንዲህ ያረግን እንደረድራለን በመጨረሻም እንዲህ ካላወስኩት በኋላ ሁሉንም ከላይ ቺዝ ወይም ፎርማጅ አደርግበትና ፍሩን ውስጥ ከተዋለሁ ፍሩኔን አንድ ለ5 ደቂቃ ከመክተቴ በፊት አሞቀዋለሁኝ አሁን ጨርሻለሁኝ ወደ ፍሩኔ ከታለሁኝ ፍሩኔን 180 ዲግሪ ላይ አድርጌ ቀድሜ አሞቀዋለሁኝ ከ20 እስከ 30 ደቂቃ ውስጥ እንዲበስል እከታለሁ ማለት ነው እንደምታዩት ላዛኛዬ በጣም በስሏል ቆንጆ ከለር ይዞ ወጥቷል በጣም ነው የሚጣፍጠው እናንተም በየቤታችሁ ሞክሩት እና አስተያየታችሁን ጻፉልኝ ለዚህ ቪዲዮ አዲስ ለሆናችሁ አዳዲስ ቪዲዮዎች እንዲደርሳችሁ ሰብስክራይብ አድርጉና ቤተሰብ ሁኑኝ ላይክ አድርጉ ሼር አድርጉ በሌላ ቪዲዮ እስከምንገናኝ ድረስ ደህና ሁኑ ባላችሁበት ሰላም ሁኑልኝ